السلام عليكم، مليت سلام لهم. بسألك እንደዚህ ለወራ ነበረ ማለት ነው ያቺ ባለፈው ያናገራችኋት አረብ እዛ ኢማራ ላይ በፎቅ ብታሱ ኢማራ ላይ በፎቅ የተወረወረች ልጅ አለ ከስድስት ወር ተብሎ ዙሩ በስልክ ባወራ ነበር ደስ የሚለው በሪከርድ እንትን አንልም። السلام عليكم ورحمة الله وبركاته كبراتنا كبران يا موبي ميديا بيت سب الله شو بتي الله سلام إذن تشرد يا تبقى نجزم كنا قاعد كنا نتجاهم حبايبي قريب زاري بتأم يا سازن نجرنا يسمع أوت بتأم نمي سازنا تسفارك نبر سمون تشيلجن بتأم يفلق نات نبر لنا السريان مدورن بزوس الكلنا كرنا تال እሷ የሰጠች ማስረጃ ጀሌላ እሷ የምትለው ሌላ ብዙ ብዙ እሷ የሚያሰሪው እንደምሳለን እንሰማዋለን። ዛሬ እንግዲህ የዚች የምትፈልጋት የነበረችው የክስቷለች ደውላ በጣም ያሳዝን ነገር ነው የነገረችኝ። እስኪ እሷ ጋር በቀጥታ ደውለን እናናግራታለን። ከኔ ጋር ሆኖ ኢንሻአላህ በጣም ነው ያሳዝነው። አላህ ያለኝ በጣም እንደዚህ አይነት የሰው ህይወት ላይ ተለም እስኪ እሷ የምትለው እንሰማለን። ሰላም አለይኩም። ወአለይኩም ሰላም። እንዴት ነሽ? ሰላም ነሽ? ሰላም ነው አልሐምዱሊላህ። እኔ ቅድም እንግዲህ በስልክ አውርተን ነበርና የነገርሽ ነገር በጣም እጅግ የሚያሳዝን ነገር ነው። ለምን እኔ በጣም ተስፋ አረግ ነበር ያው ሰሞኑን ላይፍ ላይ አንዴ ገብተሽ ያለውን ነገር ነግረሽ ነበር ላይፍ ላይም ሰትዩን ደውለና አሰሪዋን በስልክ አናግራናት ነበር። እንግዲህ እኛም እየጠያየቅን ነበር ግን ዛሬ ሰማሁት ካንቺ በጣም ያሳዝን ነገር ነው። እስኪ ለተመልካቾቻችን ለተልኮ ማለት ነው ለተመልካቾች ውሸት ነው ባለው ማለት ነው። ለተመልካቾቻችን መጀመሪያ አንቺ ማንነትሽን አስተዋውቂ ለልጅቷስ ምን ምንድን ነሽ ለማቾ ማለት ነው ያ ማለት ነው አ አክስቷ ነኝ አክስቷ ነሽ እንደምሰሙት ነው እሷ ለሩቂያ ለአላህ ይርሐመት ለማውቻ አክስቷናት። የተፈጠረው ነገር የተከሰተው ነገር ምንድነው? ከመጀመሪያ እስኪ ታሪኩን አጫውቺ። መጀመሪያ ቀዳም ማለት ማለት ነው ስራ የሄደችው ደላላው ጋር ደውላ ስራ ለሄድ ነው ስትለኝ እስኪ አረቧን አናግሪያ መጀመሪያ ደላላዋን ነው ደላላዋን ከሆነ ሶስቴ ስለሄደችባት አናግሪያት አልኳት። አረቧን አናገረቻት እና አረቧ ያኔ ምንም አላለችም እኔ ብቻ ነኝ ሌላ ሰው የለም ምናምን ብላለች። እሺ እስከዛ ለሂድበት ምናምን ስትል ሩያችን እንደላለዋን አናግራት ምናምን እሺ ምናምን ብላት ሄደች። ስትሄድ ደርሻለሁ ብላ ደውላለች። እሺ የሄደችው ቅዳሜ ዕለት ማለት ማለት ነው ቅዳሜ ዕለት ዙሁር ላይ ማነው እንደዚህ መሸት ሲል መቅረብ አካባቢ ደወለችልኝና ስልኬን ቢብሎኛል ስልክ ላኪልኝ አለችኝ። ይሻልኳት ከዛ ስልኳን ሳልክላት ያንረሰዋ ሁሴን መቸው ቀረና ዙሁር ላይ ልክላታለሁ ብዬ ዙሁር ላይ ልክላት ስደውል መጀመሪያ ስልኬ ተበላሸ ብላ ስትደውልልኝ ቅዳሜ ዕለታ ደላለዋ ላይ ደውላ ደላለዋ ናለን የደወለችኝ አረቧን ስልክ አናግሪያት ብላ የአረቧን ስልክ ሰጥታኝ ነበር። ለዛ ነው ስልክ ቁጥሩን ያስኩት። እሺ ለማግስቱ ደውልዬ አረቧ እንደዚህ እንደዚህ ነው ስልኩ ለልክላት ነው ሩቅያን ስጪኝ ስላት ወጣ ሄዳለች አለች። ለማግስቱ አው እሁድ ዕለት ማለት ነው። እሺ ዞር ላይ መቼ ነው መሳኔ ወጣችሁ ስላት አስማን ነው ሶስ አለ ሄዳለች ከቤት ወጣለች አለች። እንዴት ሳትናገር ትሄዳለች እንዴት ወጣለች ስላት ከዛ ለደላለዋ ደግሞ ደወልኩላ እንደዚህ እንደዚህ ያለሽ ነው ብዬ ስላት ቆይ ላናግራት ብላ ስልኩን ከፈተሽ ማለት ነው። ስልኩን ስትከፍትላት ሪከርድ አድርጋ ነበር ደላለዋ ላይ። እሺ እንደዚህ እንደዚህ አባይን አቃጥላለች ብሪንግ ስቲንግና ነው ሰጂ ብላለች። እሱን ሪከርድ እኔ እዚህ ጋር አለኝ ሪከርዱን እዚህ ጋር አስቀምጨዋለሁ። ይሄ ነው ሪከርዱ መሰለኝ አዘጋጅቼ አስቀምጨዋለሁ። هذه قاعده تلعب لعب بالزوره
هذه لعب بزورة، شوفيها لابسة بيت، المفروض من أمس تخرج، بس عشان أنا كان عندي شغل ودوبيجين التقيتها بيتي محروقة، لقيمتها 1800 من دبي، التقيت حمامي وأنا قايلت لك بيتي جديد. زي قال ترقم اللاتشو، هي قاعدة تلعب لعب بزورة، السوا يهزان شوطة أنا متشوطة. أني سمعتا أباين يعني شي سمت ماتو كلوبي جزوتنا أباي أقتلت شبين يا لتشنو ያው አረብኛ ለማችሁ ያለችሁን ሪከርዱና ስለሰማህ መልሽ ደውልላት ነበር እኮ ስታረክ ያለው ሪከርዱን እንዳ ሪከርዱን ላሰማቸው ይከተል ቆይ መክሱር ላ ማ ይሰር ارسلي لي فلوسي ودحينا ال 250 عشان تخرج ارسلي لي فلوسي ገንዘቤን ላኪልኝ 250 ከዛ በኋላ ትወጣለች ከቤት ያለዛ አትወጣም ያለች ነው ቆይ ይከተለው ቪዲዮ أم أحمد كيفك طيبة؟ أم أحمد الله يسعدك، تعالي شوف البنت هذه. إيش أم أحمد دلال وأنا تعرفنا؟ أم أحمد دلال، أم أحمد أرسلي لي فلوسي تعالي شيلي هذه البنت. قال زبي لك اللي هنا لجتها متش وسجية لجنو عربة سمو. طيب كسرت لي حق الحمام قيمته 500 ريال هذا واحد. شنت بيت سبرا بيني لك؟ يا شنت بيت ويك يسبرك واقا قيمته 500 ريال، واقا 500 هونو. هي عند بلال واحد ثاني حاجه كسرت لي شوفها خارجه ثاني حاجه ال 250 ترسليها دحين ترسليها عشان تخرج ما ارسلتيها خليها قاعده شوفيها ولتني انا غير 250 اهون لدلاله مثل لاكشلين توطالج قالت لاكشلين برلين ازي كوتش نو متنوتاج مجمره لا ابا ينبر يالچو አሁን ደግሞ ሽንት ቤት ሰበረችብኝ። እንቀጥላለን እንሰማለን። ايوه خليها قاعده ايوه والله يسعدك دحين تصحي من النوم وترسلي لي السواق يشيلها ويجيب ال 250 هذا من الاخر አሁን ከእንቅልፏ ስትነሳ 250 ሮን ትልክልኛለሽ ከሹፌሩ ጋር ከዛ በኋላ መጥቶ ይወስዳታል ነው የምትለው ይሄ የመጨረሻ አሁን ደግሞ ሌላ መሴጅ አለ አዳም افتحي الواتساب طول جيب ال 250 حقتي وتعالي شيلي هذه اللي كسرت لي الدنيا كلها وحرقت لي عبايتي طيب 250 جنزب سجننا عباين ما قتلتش بي اللي جتها متش وسجعت يالتشنا يعني حتى ال 200 وانا اطلب منكم عوض العباية حقتي والطرحة ب 1800 ترى حرام عليكم كده انا جنزبين دي ملس اللي يفلق عنه يعني عباية عندي شي 800 ونو سلازي حرام نو ملسوا لي برين يا لتشنو ستيو وكسرت لي في الحمام الله يخليكي تعالي شيلي يعني ما اشتغلت غير واحد يوم انتم المفروض تعطوني فلوس شيلي عندك اني سراتشو سلازي يسبرتشون يا انتنا جنزون تملس لاتشو عندك ان سرتا اندزي يقولوا اذا بدا رجعني على شنو مثلا ايها وخليها المفروض من امس انا ارجع لكم هي بس انا امس كنت في الشغل ከትናንትና ነበር እንደውም እሷን ለእናንተ ልመልስላችሁ የፈለጉ ግን ትናንትና ስራ ነበርኩ እያለች ነው አምስ ኩንት ፊ ሽጉል መዋስላ ማ ጂት ገር ምትአኸር ፈለው ሰማሕቲ ታሊ ሺሊሃ ወዲን ል 250 ብትጠይብ ትናንትና ከስራ አምስቼ ነው የመጣሁት እና ናይና ውስጃትና በልመና ልጅቷን ገንዘቤ ሰተሽን ብትወስ ይሻላል ነው የምትለው እንግዲህ መልእክቱ ይሄን ነበር። አንቺም በዋትስአፕ ላይ የላክሽልኝ መልእክት አውዲዮ ይሄ ነው አይደለ? በኋላ ከዚህ በኋላ ሶስት አራት ያናግሪያታለሁ። ከዚህ በኋላ በመጨረሻ ምንድን ነው ያለችኝ? ልጅና ሀይሳምር እስር ቤት ፈልጊያት፣ ሀይሳምር እስር ቤት ሰልሚያታለሁ ለሸጥ አለችኝ። እሺ ሰበብ ምንድን ነው ሰበብሽ ስላት፣ እኔ ልጅቷ አንቺ ጋር ከሆነች የአበያሽንና የንቲ አቃጥ ያበላሽችሽብሽን የሽንት ቤት እቃ ከፍዬ ልጅቱን ልውሰዳት አልኳት። ከዛ ሞ እንዲ ያለችኝ ከዛ ወንድ አናገረኝ ማለት ነው ልጇ። ከዛ ህና እስር ቤት ፈልጊያት ምናምን አለኝ። እስር ቤት በዛን ሰዓት ቴሉ ሀይሳምር ስትጠይቅ የለችም ተባለ ማለት ነው። በግል እንደዚሁ በራሳችን ፈልገን አሁን እንደገና የሁሉ ይታታላል። እናንተም ደውላችሁላታል፣ ሁሉ የሚደወልላታል። ዛሬ ሾጣ አግኝተን ሾጣ ሄዶ ሲያናግር አራት ነው ዶር ላይ ወደቀ ይልሻለ ከዛ ይማራል ያለ ከስድስት ወር ወዲህ ማለት ነው። አብሽሪ አብሽሪ። እና ሾርጣ ማን ነው ይህን ሾርጣን ያናገረ? ሄዶ ማን ነው ሾርጣን ያናገረ? እናንተ ሾርጣን ሄዳችሁት ወይ የት ሄዳችሁት?
ليلى شرطة نبرة يونا شرطة نبرة لا يهونش لي ياسر وانا وني ردت وانا من البيت وين انا قرار قد يون شلال ولا من بلوك يدو نبرة እሱ ሲያናግረው ሶስት ሶስት አራት ይሄ ደግሞ ምንም መረጃ አላገኝም ሰዋቆቹ ኦኬ እና ይሄ አንድ አንቺ የምታውቂያት አሰሪዋ ሾርጣ ነው የእሷ አሰሪ ነው እንደዚህ የጠየቀው ጥያቄው አሰሪ ነው ያላቃትም እሷን ስለምታውቃት ቆይ እኔ ሰውዬ ይረዳቸዋል ምናምን ብላ ጠይቃ ነበረ ከዛም በኋላ ስትጠይቀው ሄዶ ሲጠይቅ ሰዋቆቹ ማዘርቤት ሲጠይቅ ከአራተኛው ዶር ላይ ከስድስት ወር በፊት ራሷን አጥፍታለች ብላ የሰጠቻት መረጃ ነበረ ብሎ ተጠየቀ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እና በዚህ ጉዳይ ላይ ኤምባሲ የኢትዮጵያ ኤምባሲ እዛ ያለ ምን እያለ ነው? ሄዶ ነበረ በራሳቸው ሞክሩ፣ በራሳቸው ሞክሩ እያለ ለእንትን አታልቅሽ ንቃም ያለላቸው ሰዎች ምንም ማድረግ አንችልም፣ በራሳችሁ ሞክሩ ተብሎ ተብለናል። አሁንም ሄዶ ነበረ ሀይሳ ምስር ቤት ሄዶ እኛ ቀብረናታል፣ ተዛ የመጣችው አንድ ሴንትች ላ ቀብረናል፣ ስሟንም ንገሩን አናውቀው፣ አንድ አበሻ መጣ ነበረ ቀብረናል ብለው አባረሯቸው። ተምን መጨረሻውን በስነ ስርዓት እንኳ የማናገር ፍላጎት የላቸውም። ሄዱ ምናብላ ያላቸው እባካችሁ የኢትዮጵያ ኤምባሲ እዛ ጅዳ ላይ ያላችሁ እቺ ልጅ ኢትዮጵያዊ ናት። ስልክ ቁጥር እያለ መቶ ሽሮኛ አለ ተድበስብሶ ነገሩ ሊቀር ነው። ልጅትን ማን እንደሆነች እዛ ይመራ ላይ የወደቀችው ልጅ ማን እንደሆነች ለማወቅ ግዴታ ኤምባሲ ያስፈልገናል። እነሱ እንዲጠይቋቸው ነው የሚፈልጉት። በጣም ያሳዝናል። በጣም ያው እየሰማችሁ ነው ውድ ተመልካቾች፣ እቺ ልጅ ሴትዮዋ ጥላት ራሷ እኔ የት እንዳለች አላውቅም። እኛ ስንደውላት እኔ እንጃ በሌሊት መታ ተነሳ ወጣች ነው ያለችን። ላይፍ ላይ በጣም ብሶ እየተከታተለ ሁለተኛ ስልክ ላይ እንዳደቡ ታስፈራራልኛለ ሙላ ብዙ ወሬ ነው የምታወራው። የሆነች አረባ አናግራ ሌላ ነው ያወራችው። አንድ ቀን ነው እኔ ጋር የምትለው ደግሞ ጁማአለት ነው ሄደችው። ልጅቱ ቅዳሜን ሙላ እውጅነት ነው የወጣችው። በጣም ያሳዝናል። በጣም ያሳዝናል። አይ ይህ ነገር እንትም ያለለት አድርሳበት ሊሆን ይችላል። እሷም ትሆን አትሁ ደግሞ ለማወቅ ግዴታ ፎቶ ያስፈልጋል፣ መረጃ ሊኖራቸው ይገባል። እንዴት ስብስብ ብሎ አለወክ ይቀብራሉ? አዎ እኔ ግን እንደሚመስለኝ እኔ እንጃ እኔ አላሁ አለም አላቅም ልጅቷ ከፎቅ ላይ ወድቃ ዝም ብላ መጅኑናት ብላ ነው ያለችው ለሽርጦቹ። ለመጨረሻው ፎቶን ምንም ለማናገር ምንም ፍቃደኛ አይደሉም። ዝም ብለው ነው እንትን ያሏቸው ሰዋቆቹ። በኋላ ከገባቸው እንደውም ሰዋቆ ያወራቸዋል። ይህ የእኛ ሰዋቅ ነው በራሱ የሚያፈላልጉልን ማለት ነው። አረ ያንለት የደላለዋ ሰዋቅ ደግሞ ቤቱን እንኳ ሳየን ሲባል ቤቱን ረስቸዋል። ሄዱ ነው አሁን የደላላው ሰዋቅ። አዎ አይ ነገሩ ላይ የሆነ ድብቅ የተደበቀ ነገር አለ። ልጅቷ ግን ስንት ዓመቷ ነበረ? አንቺ እንግዲህ አክስቷን ስንት ዓመቷ ነበር? ግን ሙሉ ጤነኛ የሆነች ልጅ ናት አይደል? እሷ አሁን መጅኑናት እንደምትለው አይደለም አይደል? ኧረ ሴትዮዋ ዝም ብላ ነው ልጅቱ ሳልሽ ላይ ሁሉን ነገር የምታውቅ ልጅ ነው። ይብስላት። በጣም ነው የሚያሳዝነው። በጣም በጣም ከፎቅ ላይ ልጅቷ ዝም ብላ ራሷን ወድቃ አጥልም ትልም ውሸት ነው ወይ እሷ ገፍትራ ነው
እሷም ተሆነች ደግሞ መረጃ ማወቅ አለብን ፎቶ ማወቅ አለብን ፎቶ ሳያነሱ ወኪል ሳይኖራት እንዴት ዝም ብሎ ሊቀብሩ ይችላሉ ማሲን ነገር መተባበር አለበት እንግዲህ እዛ ላይ ሳውዲ ያላቸው ኤምባሲዎች እየሰማችሁ ነው ይሄ ነገር እባካችሁን እቺ ልጅ ኢትዮጵያዊ ናት ለምን እንደሞተች እንዴት እንደሞተች ቢለውን እንዳታጣሩልና እንድጠይቁ እንጠይቃችኋለን ይሄ በጣም መሆን የሌለበት ነገር ነው ዛሬ የዚች ልጅም እንደዚሁ ዝም ብላ ማንነቷ ሳይከተቀበረች ነገም ሌላም ይደጋገማል ይሄ ነገር ትክክል አይደለም እየተሰራ ያለው ኢቃማ ስለሌላት ኢቃማ ስለሌላት በቃ ኢቃማ የላትምና ህግ ወጥ ስለሆነች የዚች ልጅ ህይወት ዝም ብሎ መጥፋት አለበት ማንነቷ መጣራት የለበትም እንዴት እንደሞተች መጣራት የለበትም ዝም ብላ ከፎቅ ላይ ሞተች በቃ አንስተው የሆነ ቦታ ይቀብሯታል እቺ ልጅ እኮ ቤተሰብ አላት እናት አላት እንዴ እሺ እህታችን እሺ ምን ታስተላልፊያለሽ እኔ አሁን እንግዲህ አንቺ ምን ታስተላልፊዎች ተባበሩን እኛ ሰዎች አሉን አብሯችሁ ይተባበሯችኋል ሰዎች ዲኔ የራሶቻችን ሰዎች ማለት ነው ወላሂ ነገር አብሯቸው የሚሰራ ሰው ይባስ ይተባበሯቸው በጣም እስካሁንም እየፈለጉ ነው አሁንም ይትተን ይበሏቸው ያግዟቸው እነሱ ህግ ይፈልጋሉ በህግ እያዝልን ነገሩ እና ልጅቱ እንዴት እንደወደቀች እንዴት ስንደጠባ አረቧ እንደዚሁ ራሷን አድበስብሳ ራሷን አጠባይ በሚል ሂሳብ እንዴት ታመልጣለች በጣም ያሳዝናል በጣም ያሳዝን ነገር ነው ወላሂ የ17 ዓመት ልጅ ገና አንድ ፍሬ የሆነች ልጅ ሌላም ልጅ ከሆነች ከዛ ኢባራ ላይ የወደቀችው ማን እንደሆነች እና እንደግ ተቀብራለች በሚል ነገር ማለፍ የለበትም ማን እንደሆነች ማወቅ አለብን የእኛም ልጅ ከሆነች ሌላ ሰውም ከሆነች ማወቅ አለብን ደግሞ ስድስት ወር ሆናት አይደል አሁን ልጅቱ ከጠፈ 9 ወር ሆናት አሁን 9 ወር ሆናት ግን ይህ ነገር ተፈጠረ ያሉት ከስድስት ወር ወደዚህ ነው ኦኬ ስድስት ወር ሆኖታል እዛ የወደቀችው ልጅ ነው ያሉት ኦኬ ይህንንም የተናገሩ ለአረብ ሾርባ ነው እንጂ የእኛዎች ሁሌ ሲሄዱ ምንም ሰዋኮቹም ቢሆኑ ምንጭ አልሰጡም ነበር በጣም ያሳዝናል እንግዲህ ውድ የሙቤ ሚዲያ ቤተሰብ እንደሰማችሁ ነው እንግዲህ እህታችን ያስተላለፈችው እች ልጅ ዝም ብላ መቀበር ዝም ብላ አንስተው በቃ እንደዚህ ከላይ ወድቃ ሞተች ብሎ ዝም ብለው ቀበሯት የተወሰነ ጊዜ ፍሪጅ ላይ አልተቆየችም ወዲያው ነው የቀበሯት ሬሳውን ስጠይቁ እነሱን ተቀብራለች ብለው ነው መጀመሪያ እኮ ሰው እነዚህ የሄዱትን ልጆች በእክትራም ሲያናግሯቸው ነው እነሱ ሲጀመር የለችም ቀብረናል እኛ ሙስሊም አይደለች ቀብረናል ብለው ነው ያባረሯቸው ማለት ነው ኤምባሲ ነው ይህንን አሁን ማረጋገጥና መርዳት የሚችለው እሷ እንደሆነች እንዴት የሰው ልጅ ከፎቅ ላይ ሲወርድ 3-4 ፎቶ ይነሳል እንዴት መረጃ ላይ ኖራቸው ይችላል እቺ ልጅ የማነኝ ምንድነኝ ተብሎ ስንጠይቅ እቺ ልጅ እንደዚህ አይነት ልጅ ነው የወደቀችው ተብሎ ፎቶ መረጃ የለንም ብለው ይላሉ እንዴ አብሽር ኢንሻአላህ ሁሉ ነገር ለማጣራት እንሞክራለን አንቺ አትጨነቂ ኢንሻአላህ እንግዲህ አላህ ሰብሩና ጽናቱን ይስጥሽ እኔ ማንም ትሆን ብቻ ማለት ነው ማወቅ ነው የምንፈልገው አንድ ነገር ማወቅ ጥሩ ነው ዝም ብለው በማስተላሰል ብቻ ከመኖር አሁን ይህንን መረጃ እንኳ ያመጣልን በራሳችን ይህን ነው ሾርታ ነው መጀመሪያ እነሱ እኛ ይህንን መርዳት አንችልም ደንስ አረቧ ላይ ክስ ማቅረብ ይችላሉ ሪከርድ አለን 5-6 ከዚህ ውጭ ስንት ሪከርድ አለን ቁጥሩ አለን ቤቱ አለን አብሽር ይህታችን አይዞሽ አታልቅሽ እንሻላ እኛም እንግዲህ መልክቱን እናስተላልፋለን እባካችሁን ኤምባሲ እንደሰማችሁት ነው የዚችን ልጅን ምን ላይ እንደደረሰች ማንነቷን ማጣራት አለባችሁ እንግዲህ ይሄ ዝም ብሎ የሚታለፍ ነገር አይደለም እና
وندمو تشاتشن سعودي لا يسربت يجب ويز سربتو سيموتو جنازة شو زو يسنت سندست عن عمتي يقوية بتعمل مياسة زمي مكسة تعلو نكر نزي سوي شيء تبي أنا شيء تبي أسكون رز بيت تبي نتاشو متى يك ما نتاشو يتندالو متى يك على بتبينه أني من نكرونا أباكاشو أباكاشو يهين نكر نكرون سيرة سيزاشوت عند تيجونا عند تبابرو عند تيجاشو الله እንግዲህ አብሽሪ ኢንሻአላህ አይዞሽ አላህ እንግዲህ ለቤተሰቦቹ አሰምቷል አሁን እንደዚህ ያጋጠመው ነገር ነግራቻች ለእናት ለአባቷ ነግረሻል ምን ይሰድ እንደላከራከን ሷቱን ለራቱን ምን ይሰድ እንደወራለን ይሄን ኦኬ ምን ትይዙ አብሽሪ አብሽሪ ኢንሻአላህ ኢንሻአላህ አይዞሽ አይዞሽ ወታች አይዞሽ ኢንሻአላህ እሺ አይዞሽ ኢንሻአላህ የሆነ ወልቴ ነገር እንፈልጋለን አይዞሽ አታልቅሽ አይዞሽ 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 እሺ እኔም ደውልሻለሁ አይዞሽ ሰላም አለኝ እንግዲህ እንደሰማችሁት ነው ሀባይቢ በጣም የሚያሳዝን ነገር ነው ይሄ ነገር ሆነ የለበት ነው ሴትዮዋ ዝም ብላ ስንደውላት እኛ የተለያየ መልእክት ነው የምትደርስ ነገርን አንዴ እኔ ደውዬ አሴ ደውላት ላይፍ ላይ ደውልላታል የተለያየ ሰው ሆነ ደውለውላታል እና ሁሉ የምታወራው የምትነጋገረው የምታወራው ነገር ትክክል አይደለም አንዴ ራስዎ መታወጣች አንዴ አባይ ተቃጠለ የተለያየ ኢንፎርሜሽን ነው መሰጠን ስለዚህ ልጅቷ ዛቤ ሰርታለች እዛ ደግሞ ይሄው ልጅቷ እንዳለችው አንድ መታቃት ጓደኛ አለቻት እዛ የፖሊስ ነው እሱ ደውሎ ሲያጣራ ልጅቷ ካራተኛ ፎቅ ላይ ከዛ ቤት ላይ ካራተኛ ፎቅ ላይ ወርቃ ሞታለች ሬሷ ይታለ ብሎ ሲጠይቅ ሬሷ ኦሬዲ ተቀብሯል ሬሷ ተቀብሯል ማነት ፎቶ ይታለ አሳዩ ተቀብራለች ወደ ድንሷ መቀበር አይደለም እና እንትፈልጉት በቃ ሙስሊም ነው ተቀብራለች ምን ትፈልጋላችሁ እንደዛ ብሎ ነገር የለም እንዴ ልጅቷ ፎቶ ይታለ የሆነ ነገር አንስተዋታል መቼም አይደለ እንዴ ስለዚህ ማስረጃ መቀረብ አለበት ይሄን ደግሞ ያው እዛ ያለው ኤምባሲ ጠይቆ ልጅቷ ይታለች ይሄው የተቀበረችው ፎቶ አንስተው ፖሊስ ምንም ዝም ብሎ አይቀብራት መቼም ከላይ ወርቃ ፎቶ ተነሳለች ማስረጃ ምንነት አለ ስለዚህ ያ ነገር ይሄ ነገር ኤምባሲ እንዲጠይቅና የዚች ልጅ ማንነት እንዲከታተል እንጠይቃለን እባካችሁ እንግዲህ ለዛሬ የነበረን ቪዲዮ ይሄን ይመስል ነበር በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ